መረብ የስብከት አገልግሎት አሁን ጀመረ። ከዚህ ሰዓት ጀምሮ መድረኩን ለመንፈስ ቅዱስና ለአባታችን ለምራችን አስረክባለሁ። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ በዓል የተገኛችሁ እግዚአብሔር ልጆች እንደምን ከረማችሁ? እግዚአብሔር ይመስገን። እስቲ እግዚአብሔርን አመስግኑት። ዛሬ የምንማረው የትምህርት ርዕስ በዚች ዕለት ላይ ቤተ ክርስቲያኔን እሰራታለሁ የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ይህንን ኃይለ ቃል ታገኛላችሁ። ዓለት የተባለው የክርስቶስ ሥጋና ደም ነው። ዓለት የተባለው ቤተ ክርስቲያን የጸናችበት የክርስቶስ ደም በቅዱስ ዑራኤል አማካኝነት ደሙ የነጸበበት ደሙ የተረጨበት ቤተ ክርስቲያን ተሰርቶበታል። ስለዚህ በዚህ ዓለት ላይ ሲባል ዓለቱ ክርስቶስ ነው። ደስ ይበላችሁ። እግዚአብሔርን አመስግኑት። እግዚአብሔር ይመስገን። ያው በክርስቶስ ደም ላይ በክርስቶስ ሥጋና ደም ላይ የተመሰረቱ 3 ቤተ መቅደሶች አሉ። 3 ቤተ ክርስቲያኖች አሉ። የመጀመሪያው ቤተ ክርስቲያን ሰው ነው። በክርስቶስ ዓለትነት የተሰራ የክርስቶስ ቤተሰብ ይሆን። አዎ እኛ ቤተ ክርስቲያን እንባላለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ዋናውን ፍሬ ነገር ማንበብ እንችላለን። እናንተ በል ውስጥ ይውላችሁ የእግዚአብሔር ቤተ መቅደስ ናችሁ። በብሉይ ኪዳን ይሄ ቤተ መቅደሱ ቤተ መቅደስ ይባል ነበር። ለምን ሲባል የጊደሩ የበጉ የፍየሉ ደም ስለሚረጭበት ቤተ መቅደስ ይባላል። ወይም ምኩራብ፣ ምኩራቡ መጸለያ ነው። ቤተ መቅደሱ ደግሞ የጊደሩ ደም የበጉ ደም የፍየሉ ደም የኃጢአት ማስተስረያ ሆኖ የሚረጨው በዚህ በቤተ መቅደስ ነበር። ዛሬ የበግ ደም የለም። ዛሬ የጊደር ደም የለም። ዛሬ የፍየል ደም የለም። ተሽሯል። ደስ ይበላችሁ። እግዚአብሔር ይመስገን። ዛሬ የክርስቶስን ሥጋና ደም እምንበላው እምንጠጣው የእሱ ቤተ መቅደስ እኛ ነን ማለት ነው። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ አከበረ። ሰው ክቡር ሆኖ ሳለ አዎ ሰው ክቡር ሆኖ ሳለ ጥቂት አነሰ ይላል። ለምን አነስ? ለምን ጎደለብን? እንደ እንስሳ መሰለ ለምን ተባል? እሱን ራሳችን እንጠይቀው። ነገር ግን ቅዱስ ጳውሎስ እንደተናገረው ይህንን ቤተ መቅደስ ብትጠብቁት ይላል ብታከብሩት እግዚአብሔር ይሰራቸዋል ይላል። ይህን ቤተ መቅደስ ብታፈርሱት ግን ያፈርስሃል እንጂ አይሰራህም ይላል ቅዱስ ጳውሎስ። ለእግዚአብሔር ቤተ መቅደስነት የተመረጠ ሰው ክቡር ነው፣ ታላቅም ነው። እግዚአብሔር በመልኩ የፈጠረው ሰው እግዚአብሔር ሰውን በመልኩ ፈጠረው ይላል። ደስ ይበላችሁ። እግዚአብሔር ይመስገን። ተመልከቱ እንግዲህ እንዴት እንዳከበረን፣ እንዴት ከፍ እንዳደረገን፣ እንዴት እንደቀደሰን ተመልከቱ። ሰው የእግዚአብሔር ቤተ መቅደስ ተባለ። በዚህ ዓለት ላይ የተሰራ ቤተ መቅደስ ቤተ ክርስቲያን የተባለው ሰው ነው። ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ ይላል። ስለዚህ በትክክሉ የእግዚአብሔር ማደሪያ ነን። እውነተኛው ቤተ ክርስቲያን ሆነናል። ሰዎች
የጠንቋይ ማደሪያ፣ የዛር ማደሪያ፣ የመናፍስት ማደሪያ ከሆነ ረክሷል ማለት ነው። የመጀመሪያው ቤተ ክርስቲያን ሰው ተሰርቷል። የእግዚአብሔር ማደሪያ ሊሆን የእግዚአብሔር ቤተ መቅደስ ሊሆን ለዚህ ነው ከሰው የተመረጠችው ድንግል ማርያም። ክብር ምስጋና ለመድኃኔዓለም ይሁን። ምርጥ ዘር አው ዘርን ባያስቀርልን ኖሮ ይላል። ዘርን ባያስቀርልን ኖሮ እንደ ሰዶምና ገሞራ በመሰል ነበር ይላል። ከሰው መካከል ከአዳም ልጅ የአዳም ተስፋ ሆና ከሴቶች የተለየች ሆና ተገኘች ቅድስት ድንግል ማርያም። ስለዚህ ነው እንግዲህ አምላካችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ ሰራን፣ ሰው እንድንሆን አደረገን። ክብር ምስጋና ለሱ ይሁን። ቤተ ክርስቲያን ተባለ። ለዚህ ነው አዎ በዚች ዓለት ላይ ቤተ ክርስቲያኔን እሰራታለሁ አለ። በክርስቶስ ደም ተሰርተናል። ይሄ ቤተ መቅደስ ወንዱ በአርባ ቀን ሴቷ በሰማንያ ቀን በክርስቶስ ሥጋና ደም ታትመዋል። እኛ እኮ በአርባ ቀን በሰማንያ ቀን የበላ ነው የጠጣ ነው ኢየሱስ ነው። በዚህ ቤተ ክርስቲያን ውስጥ የተቆረሰው ሥጋ የክርስቶስ ነው፣ የፈሰሰው ደም የክርስቶስ ነው። ይሄ ቤተ ክርስቲያን የቅዱስ ገብርኤል ቤተ ክርስቲያን ነው፣ የቅዱስ አርሴማ ቤተ ክርስቲያን ነው። ግን የቅዱስ ገብርኤል ሥጋና ደም ይፈተታል? የአርሴማ ሥጋና ደም ይፈተታል? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ነው የሚባለው። ጌታ ኢየሱስ ክርስቶስን ያ በአርባ ቀን የተጠመቀው ሕፃን ልጅ በሰማንያ ቀን የተጠመቀችው ሴት ልጅ ማንን ተቀብላ ነው የወጣችው? ጌታ ኢየሱስ ክርስቶስን እኮ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ ተጽፏል። እንዴት ማሳደግ ያንን ቤተ ክርስቲያን የተባለውን ሰው የእግዚአብሔርን ቤተ መቅደስ የሆነውን ሰው እንዴት ማሳደግ እንዳለብን ተጽፏል። በሃይማኖት ላይ ምን እንደሚጨመር፣ በምግባር ላይ ምን እንደሚጨመር፣ በጽናት ላይ ምን እንደሚጨመር ሁሉ እዛ ሰባት ነገሮች ቅዱስ ጴጥሮስ አስቀምጧል። እንዴት ማሳደግ እንዳለባቸው መጠበቅ እንጂ ማፍረስ አይገባም። አንደኛው ቤተ ክርስቲያን በዚች ዓለት ላይ ቤተ ክርስቲያን እንሰራታለን የተባለው የኢትዮጵያ ኦርቶዶክስ ተዋህዶ ልጆች ማህተም ያሰራቸው ክርስቲያን ይሆን ሁላችን በዓለቱ ላይ የበቀል ያለን የቆም እስከዚህ የደረስ ክርስቲያኖች ነን። ደስ ይበላችሁ፣ እግዚአብሔር ይመስገን። አንደኛው ይሄ ነው። ሁለተኛው ዓለት ላይ የተባለው ደግሞ አንድነት ጉባኤ ነው። በመላው ዓለም የሚገኘው የኦርቶዶክስ ተዋህዶ አማኞች አንድነት ጉባኤ ቤተ ክርስቲያን ይባላል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከጠረፍ እስከ ጠረፍ አንድ ወጥ ስርዓት ነው ያላት። ክብር ምስጋና ለመድኃኔዓለም። አንድ ወጥ ስርዓት ነው። ማህሌቱ አንድ ወጥ ነው። ሳታቱ አንድ ወጥ ነው። ኪዳኑ አንድ ወጥ ነው። ቅዳሴው አንድ ወጥ ነው። ስብከቱ አንድ ወጥ ነው። ዝማሬው አንድ ወጥ ነው። ሶስተኛው ቤተ ክርስቲያን የተባለው ይሄ ህንፃው ሶስተኛው ቤተ ክርስቲያን ይባላል። ቤት ክርስቲያን የክርስቲያኖች ቤት ማለት ነው። በቅዳሴው ላይ ደግሞ ማህደረ መለኮት የእግዚአብሔር ምን ማደሪያ የክርስቲያኖች ምን ቤት መሰረቱ እግዚአብሔር ነው። በደሙ ላይ ነው የተመሰረተ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። ይሄ መሰረቱ የክርስቶስ ደም ነው። ግድግዳው የክርስቶስ አካል ነው።
አናቱ ላይ ምን አለ? ከቤተ ክርስቲያኑ ጉልላት ላይ ምን አለ? ቀራኒዮ ማለት ነው። የቤተ ክርስቲያን ራስ ማን ነው ይላል? እግዚአብሔር። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት በቀራኒዮ አምሳል የተሰራሽ ስጋው የተቆረሰብሽ ደሙ የፈሰሰብሽ ሰላም ልሻለሁ ቤተ ክርስቲያን በሏት እስቲ። ክብር ምስጋና ለመድኃኔዓለም። ሰላም ልሽ ወደዚች ቤተ ክርስቲያን ስንገባ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት እንላታለን። በቀራኒዮ አምሳል የተሰራሽ ጌታ የተሰቀለበት ዕለተ ዓርብ በአስራ ሰባት ክንድ መስቀል ላይ ጌታ ኢየሱስ ክርስቶስ ሲሰቀል አስራ ሰባት ክንድ መስቀል ነበር። እንደ ብራና ተወጥሮ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባለ በአምስት ችንካር ሳዶር ቀኝ እጁ ነው። አላዶር ግራ እጁ ነው። ዳናት ልቡ ነው። አዴራ ቀኝ፣ ሮዳስ ግራ እግሩ። አምስት ችንክራ ተቸንክሮ በዚህ በዕለተ ዓርብ ተሰቀለ። ቀራኒዮ የተባለው እሱ ነው። አዎ፣ ያንን ሲቸነክሩት ደሙ አዎ በአምስት ቦታ ሲጎርፍ ቅዱስ ዑራኤል በብርሃን ጽዋ ተቀበለው። ክብር ምስጋና ለሱ ይሁን። ዓለምን ረጨው። ቤተ ክርስቲያን የምትመሰረትበት ይሄው ነው። ስለዚህ በቀራኒው አምሳል የተሰራሽ የተባለች ለዚህ ቅዱስ ጳውሎስ የክርስቶስ አካል ናት ይላል። እራሷ ክርስቶስ ነው ይላል። ምንድን ነው ትርጉሟ ስንል ደግሞ በውስጧ ስንገባ ቅኔ ማህሌት፣ ቅድስት፣ መቅደስ ሶስት ክፍል አለበት። ምንድን ነው ትርጉሙ ስንል ከክርስቶስ ጋር የተያያዘ ነው። ቅኔ ማህሌቱ ቅዱሳን መላእክትና ሕፃናት በአንድ ድነት ዘመሩ። ደስ ይበላችሁ። ክብር ምስጋና ለበደ ቅኔ ማህሌት የተባለ እነዛ ቅዱሳን መላእክት መጥተው ለረኞቹ ነገሯቸው። መላእክቱና ሕፃናቱ ጌታ ወደ ተወለደበት ቦታ ሄዱ። ቅድስት የተባለው ደግሞ ጌታ ኢየሱስ ክርስቶስ በጨርቅ ተጠቅልሎ በከውቶች ግርግም የተኛበት ነው። ደስ ይበላችሁ። እግዚአብሔር ይመስ ጌታ የተኛበት። ዛሬ እኔና እናንተ አዎ አዎ ስጋ ወደሙ የምንቀበለው እዛ ቅድስት ላይ ነው። መቅደስ የተባለው ደግሞ የእናታችን የቅድስት ድንግል ማርያም አካል ነው። ሊቀ ካህኑ ብቻ የገባበት በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እነሆ ወደ መቅደሱ በር አመጣኝ፣ እርሱም ተዘግቶ ነበር። ጎልማሳው ሳይከፍተው ገባ፣ ሳይከፍተውም ወጣ። የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም፣ ተዘግቶ ይኖራል አለ። ክብር ምስጋና ለበዳ ማኅተመ ድንግልናዋ እኮ ነው። የቅድስት ድንግል ማኅተመ ድንግልናዋ ነው። ሳይከፍታት የገባው ጌታ ኢየሱስ ክርስቶስ ነው። ሳይከፍታት የወጣው ጌታ ኢየሱስ ክርስቶስ ነው። ዛሬ በቤተ መቅደስ ማንም አይገባም፣ ካህኑ ብቻ ነው የሚገባው። አሁን አምስቱ ካህናት አዎ፣ በብሉይ ኪዳን ሁለት፣ በአዲስ ኪዳን ሶስት፣ በደብረ ታቦር ተራራ እነዛ ካህናት ተሰየሙ። ጌታ ኢየሱስ ክርስቶስ ያዕቆብን ማናቸው ጴጥሮስን ዮሐንስን ሶስቱን ከአዲስ ኪዳን ከብሉይ ኪዳን ደግሞ ሙሴን ኤልያስን ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አመጣና ስንት ሆኑ? አምስት። በደብረ ታቦር
ስንት መሰየም እንዳለባቸው ስንት በመቅደሱ መግባት እንዳለባቸው አው ያን ለተሰየሙ በደብረ ታቦር ተራራ ክብር ምስጋና ለመድኃኔዓለም ይሁን። ታዲያ ጴጥሮስ ይሄን ምስጢር አይቶ ነበር። የመንግስተ ሰማያት ቁልፍ የተሰጠው ጴጥሮስ ይሄን ምስጢር አየና ጌታ ሆይ አለ። በዚህ መኖር ለኛ መልካም ነው አለ። በዚህ መኖር አይሻለንም? አው ወገኖች እርሃቡ ጥሙ ስደቱ ጦርነቱ መከፋፋቱ መጋደሉ ይረባና ይጠቅመናል ወገኖች። አው ኢትዮጵያውያን ፍቅር አንድነት በዚህ መኖር ለኛ መልካም ነው አለ ጌታ። አንድ ለኤልያስ አንድ ለሙሴ አንድ ለአንተ ሶስት ዳሶች እንስራ አለ። ለሱ ግን አንተ ትበቃናለህ አለ። እነኛ አምስት ሰሞነኞች የተሰየሙት ያንለት ነው። ክብር ምስጋና ለመድኃኔዓለም ይሁን። አው ከቄሶቹ ሁለት ከዲያቆናቱ ሶስት ሆነው በመቅደሱ ይቀድሳሉ። ክብር ምስጋና ለመድኃኔዓለም ይሁን። አያችሁ እንግዲህ ሁለንተናዋ የሚናገረው እቺ ቤተ ክርስቲያን ክርስቶስን ነው የምትናገረው። ስለዚህ ሶስተኛው ቤተ ክርስቲያን አምስት ነገሮችን እንጠቀምበታለን ማለት ነው። የመጀመሪያው ሀብተ ክርስትና። ይቺ ቤተ ክርስቲያን የተወለዳችሁ ሁሉ ወለተ ማርያም፣ ገብረ ማርያም፣ ወልደ ማርያም፣ ወለተ ኢየሱስ፣ ወለተ አረጋዊ፣ ኃይለ ገብርኤል፣ ወልደ ገብርኤል፣ ወለተ ማርያም፣ ይሄ የማይሞት ስም ነው። ደስ ይበላችሁ። እግዚአብሔር ይመስገን። በዚች ቤተ ክርስቲያን ውስጥ የማይሞት ስም እሰጣችኋለሁ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 በቤቴና በሉ በቅጽሬ ለሚኖሩ ከወንድ ልጅ ከሴት ልጅ ከዓለም ይልቅ የማይሞት ስም እሰጣቸዋለሁ አለ። ክብር ምስጋና ለመድኃኔዓለም። የዛሬ 100 ዓመት የሞቱ ሰዎች በምንድን ነው እዚህ ቤተ ክርስቲያን የሚፈቱት? በዓለም ስማቸው በክርስትና ስማቸው? ክርስትና ስሙ ሞቷል። ሰውየው ግን ሞቷል። ሴቷ ግን ሞታል። የማይሞት ስም ይሰጣል። ይሄ በአርባ ቀን በሰማንያ ቀን የማይሞት ስም ስንወለድ ያገኘነው ስም ከስጋ የተወለደ ስጋ ነው። ስጋ ምንም አይጠቅምም። ዮሐንስ ወንጌል ምዕራፍ 3 ከስጋ የተወለደ ስጋ ነው። የቤታችሁን ልደት አትቁጠሩት። ብዙ ተባዙ ምድርን ሙሏት ነው። እሱ መባዛት ነው። ልደቱ ግን እዚህ ነው። መወለዳችን እዚህ ነው። ጌታ ኢየሱስ ክርስቶስም እኮ በአርባ ቀኑ በአርባ ቀኑ ቤተ መቅደስ ሄዶ የክርስትናውን ስርዓት ፈጽሟል። ደስ ይበላችሁ። እግዚአብሔር ይመስገን። አላነበባችሁትም? የሉቃስ ወንጌል ምዕራፍ 2 ቁጥር 20 በአርባ ቀን ወደ ቤተ መቅደስ ወሰዱት። ስምዖን አረጋዊ አቀፈው። ይስሮ ለገብርከ ያለው እኮ ባሪያህን ከዛሬ ጀምሮ ታሰናብተዋለህ ያለው እኮ በአርባ ቀኑ ነው። ጌታ ኢየሱስ ክርስቶስ በአርባ ቀን ነው ወደ ቤተ መቅደስ የገባው። የመጀመሪያው ሀብተ ውልድና ሀብተ ክርስትና ከዚህ ነው የሚገኘው። ሁለተኛው አንደኛው ጥምቀት ነው። ጥምቀት በአብ በወልድ በመንፈስ ቅዱስ ስም መጠመቅ አንደኛው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው አጥምቃችሁም ደቀ መዛሙርቴ አድርጋችሁ አስከትሏቸው። በማን ስም ነው የተጠመቅነው? አሁን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የክርስቶስ ደቀ መዛሙርት ሆነናል። ይሄ አንዱ ነው። እዚች ቤተ ክርስቲያን ምን ሁለተኛው ቀደም እንደነገርኳችሁ ስም በእግዚአብሔር ስም የምንጠራበት። ለምሳሌ ኃይለ ገብርኤል የሚባል ሰው አለ። ኤል ማለት ኃያል አምላክ ማለት ነው። ገብርኤል፣ ሚካኤል፣ ሩፋኤል። ኤል ማለት ኃያል አምላክ ማለት ነው። በእግዚአብሔር ስም ነው የሚጠራው ገብርኤል። ወለተ ማርያም ብትባል ያም ኢየሱስ ነው።
የሷ ስም ማር ነው። ማር ማለት ይቅር በል እራራ ማለት ነው። ማር ማ ማህደረ መለኮት እር እርርተ ህሊና ማለት ነው። ያም ማለት ግን ሰማያዊ ምግብ ማለት ነው። ከላይ ከአርያም የመጣ ኢየሱስ ክርስቶስ ነው። ያም ክብር ምስጋና ለሱ ይሁን። ከላይ ወደ ታች የመጣ ነው። ይሄ በእግዚአብሔር ስም የምንጠራበት ነው። ሶስተኛው ደግሞ እስቲ አሳዩኝ። ክርክር ካላችሁ ማህተማችሁ ነው። ይሄ ማን ነኝ ይላል? እኔ ክርስቲያን ነኝ ይላል። ክብር ምስጋና ለመድኃኒዓለም። እኔ ክርስቲያን ነኝ። ያ የሶስት ዓመቱ ሕፃን ልጅ ቅዱስ ቂርቆስ እኔ ክርስቲያን ነኝ አለ። ክብር ምስጋና ለመድኃኒዓለም። እኔ ክርስቲያን ነኝ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ክር አላቸው፣ መስቀል አላቸው። ይሄ መለያ ይደረጋል፣ ለክርስቲያኖች መለያ ይደረግ። አሁን እንግዲህ በአብ ወልድ በመንፈስ ቅዱስ ተጠመቅን፣ ስም ተሰየምን፣ ክር አሰርን፣ ክርስቲያን ሆን። አሁን ሶስቱ ነገር ክርስትና ቤት ታለቀ በኋላ ለአራተኛውና ለአምስተኛው ወደ ቤተ መቅደስ እንገባለን። ቤተ መቅደስ እንገባና መጀመሪያ ክርስትና የተነሳው ልጅ ሜሮን ቅባ ቅዱስ ይቀባል። 36 መገጣጠሚያ አካሉ ቅባ ቅዱስ ሜሮን ይቀባል። አጋንንት እንዳይቆራኘው፣ በሽተኛ እንዳይሆን፣ በሽተኛ እንዳትሆን ተቀደሰ ማለት ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ተቀደሰ በዚህ ቤተ ክርስቲያን። ከዛ በኋላ ደግሞ ስጋውን ደሙን የሕፃን ይቀበላል። ደስ ይበላችሁ፣ እግዚአብሔር ይመስገን። ኢየሱስ ክርስቶስን ይበላል፣ ኢየሱስ ክርስቶስን ይጠጣል። ከዛን ቀን ጀምሮ የኢየሱስ ክርስቶስ ደቀ መዝሙር ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። እነኛ አምስቱ የተፈጸሙለት። ከዚህ በኋላ ሲሞት ደግሞ ከዚሁ ቤት ይመጣና የመንግሥተ ሰማያት ቁልፍ ይሰጠዋል። ጴጥሮስ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያን እሰራታለሁ። በምድር ያሰርከው በሰማይ የታሰረው፣ በምድር የፈታው በሰማይ የተፈታ ይሆን። እንካ የመንግሥተ ሰማያት ቁልፍ አለው። ክብር ምስጋና ለመድኃኒዓለም። ማዕጠንቱን ፍታቱን ሁሉ ሊደረግ የሚገባው አድርጎ ካህኑ ቁልፍ ሰጥቶ መንግሥተ ሰማያት እንድገባ ያችን ነፍስ ይሸኛታል። እንግዲህ ልብ በሉ፣ የመጀመሪያው ቤተ ክርስቲያን ሰው እንደሆነ፣ ሁለተኛው ጉባኤ እንደሆነ፣ ሶስተኛው ይሄ ቤተ መቅደስ ሶስተኛው ቤተ ክርስቲያን እንደሆነ ተምረናል። አሁን ማጠቃለያ የምሰጣችሁ ማጠቃለያ የትምህርቴ ማጠቃለያ አርሴማ ናት። ሮሜ ምዕራፍ 8 ቁጥር 29 ጀምራችሁ በደንብ አንብቡት። እግዚአብሔር በሉ አስቀድሞ የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው። እግዚአብሔር ያልጠራው አይተከልም፣ አይጸድቅም። አብ አባቴ ያልተከለው ተክል ይነቀላል፣ ይደርቃል። በቃ ይሄ ተጽፏል። ስለዚህ መጀመሪያ እግዚአብሔር ይጠራል። ሰው የሆነው ሁሉ በእግዚአብሔር ይጠራል። ከጠራቸው እናቶች አንዷ ቅድስት አርሴማ ናት። ደስ ይበላችሁ፣ እግዚአብሔር ይመስገን። የምድሩን ሁሉ ሊደረግ የሚገባውን ክብር ሁሉ እንድታገኝ ማባበያ እጅ መንሻ የቀረበላት ቆራጥ ሴት ናት። የአሕዛብ ሚስቶች ብዙ ስለሆኑ የንግሥቶች ንግሥት አደርግሻለሁ። አዎ ዓለም ላይ የምትፈልጊውን ሁሉ አደርግልሻለሁ፣ አንቺ ብቻ ወደሽ ተቀበይኝ ነበር ያላት ንጉሡ። እሷ ግን በሃይማኖት ለማይመስለኝ ክርስትና የሌለው ለጣዖት የሚሰግድ ጣዖትን ለሚያመልክ አካሌን አላረክስም አለች። ክብር ምስጋና ለመድኃኒዓለም። ይሄ የክርስቶስ አካል ነው አለች። እናንተ በእውነት ይህንን የክርስቶስን ቅዱስ መቅደስ እንዳታረክሱት ተጠንቀቁ። አንገቷ ተቆርጦ አራት ነገር ከአንገቷ እስኪወጣ ድረስ ደም፣ ውሃ፣ ማር፣
ወተት ካንገተ ወጣል አርሴማ ክብር ምስጋና ለመድኃኔዓለም እግዚአብሔር ስለጠራን ነው እግዚአብሔር የጠራቸው ብዙ ናቸው አሁን እስቲ ማን ጠርቷችሁ ነው የመጣችሁት ማን ጠራችሁ ወደዚህ ለመምጣት እግዚአብሔር እኮ ነው የጠራችሁ ይሄ እኮ የእግዚአብሔር ጥሪ ነው ያ ቅድስና ስለዚህ ለቅድስት አርሴማ አምላካችን ክብሩን ከሰጣት ቃል ኪዳኑን ከሰጣት በኋላ እንዲህ አላት በመጨረሻ ኋላ ዘመን ስምሽ ከምድር ዳር እስከ ምድር ዳርቻ ድረስ ይጠራል ይከብራል ስምሽን አከብራለሁ ቤተክርስቲያንሽ ይሰራል ጽላት ይቀረጽልሻል ቤተክርስቲያን ይሰራልሻል በዚህ አከብርሻለሁ ብሏት ነበርና ጊዜው ሲደርስ ዛሬ ከምድር ዳርቻ እስከ ምድር ዳርቻ ድረስ ቅድስት አርሴማን የማይጠራ የለም እሷ ባለችበት አጋንንት ይሸበራሉ ቅድስት አርሴማ ለአጋንንት ጸርናት ደስ ይበላችሁ እግዚአብሔር ይመስገን ታስጠፋዋለች የእሷ ስዕል ባለበት በቤታችሁ ስዕሏን አድርጉ ጠበሏን ተጠመቁ ተጠቀሙበት ስለዚህ ለመጀመሪያ ጊዜ ይላል ታህሳስ 6 ቀን ቤተ መቅደሷ ተሰርቶ ቅዳሴ ቤቷ ተከበረ ይላል ደስ ይበላችሁ እግዚአብሔር ይመስገን ስለዚህ ነው እንግዲህ በዚች ዓለት ላይ በሉ ቤተ መቅደሴን ቤተ ክርስቲያኔን እሰራታለሁ የገሃነም ደጆች አይችሏትም የመናፍቃን ጉባኤ አይችሏትም እነ ንስጥሮስ እነ ሰባሊዮስ እነ አሪዮስ አያፈርሷትም አይችሏትም የገሃነም ደጅ የተባሉ እነዚህ ናቸው አዎ የገሃነም ደጆች አይችሏትም ተብሎ የተመሰረተች እቺ ቤተክርስቲያንና ደስ ይበላችሁ እግዚአብሔር የተመሰገነ ይሁን ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው ይህ ቤተክርስቲያን እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት በ1996 ታይሳስ 24 ደብረ አባይ በሚባል አካባቢ ቦታ መመረጥ የተጀመረው ደብረ አባይ አካባቢ ነው ይሄ ቦታ ተገኘ የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን ቦታውን سنረከብ አንዲት የሳር ጎጆ ምናልባት በብዙ አይነት ያቺ የሳር ጎጆ ተላልፋለች አንድ የሳር ጎጆ አንድ የቆርቆሮ ቤት ነበረው ሁለቱንም ውል ተዋውለን ሰኔ 25 ዕለተ አርብ 1996 ዓመተ ምህረት በአባታችን በብፁዕ አቡነ እንድሪያስና በአባታችን በብፁዕ አቡነ ኒቆዲሞስ ይህ ቦታ ተባርኮ በሳር ጎጆዋ ቅዱስ ገብርኤል ጧት ከጧቱ 4 ሰዓት ላይ ሊገባ ይችላል ይህ ይሁን እንጂ በዚህ ቦታ ላይ የእግዚአብሔር ድንቅ ሥራ በተለያየ አማካይነት እየተገለጸ የቃል ኪዳኑ ታቦት ከዚህ ቦታ ላይ ከመጣ ጀምሮ ብዙ የቅዱስ ገብርኤል ታምር የእናታችን የሰማይቷ የቅድስት አርሴማ የድንግል ማርያም የወላዲተ አምላክ ድንቅ ሥራ በየጊዜው እየተደረገና በየጊዜው እየተፈጸመ ይታያል ይህ ቤተክርስቲያን እንዲህ ቢሆንም አመሰራረቱ በውስጡ ያለ ድንቅ ተአምራት ድንቅ ሥራዎች እየተሰሩ ያለበት ስለሆነ ይህንን ሥራ ባጭሩ ይህ ነው ብዙ ታሪክ ሰፊ ታሪክ ግን አለው ሰፋ ያለውን በሌላ ጊዜ እናገራለን ይህ ድንቅ ሥራና ድንቅ ተአምር ያለውን ቦታ እኛም እየመጣን በጸበሉ እየተፈወስን በእምነቱ እየተቀባን እየተማርን ድነት ፈውስ እያገኘን ለጥያቄያችን ሁሉ መልስ እያገኘን እንድነድ አደራ ያልኩኝ እግዚአብሔር ከሁላችን ጋር ይሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ትምርቱን ላስተማሩን ለመምህራችን ለሊቀ ትጉሃን መምህር ባታዊ ገብረ መስቀል ኃይለ መስቀል እግዚአብሔር አምላክ ቃለ ሕይወትን ያሰማልን ቃለ ሕይወትን ያሰማልን እግዚአብሔር አምላክ በረከቱን ጸጋውን ያድልልን አገራችን ኢትዮጵያን ሰላም ያድርግልን ቤተክርስቲያናችን ይጠብቅልን አጽራረ ቤተክርስቲያን ያስተካክልን ለዛሬ አመት በሰላም በሕይወት ሁላችንን ጠብቆ እንዲያደርሰን
አቡነ ዘበሰማያት የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።